ቅዱስ እግዚአብሔር ስሙ ተፈጽሞ ይሉ ሰማያት ወንድ ቅዱሳት ስለተከ አቤቱ ለወደ ባህሪ እግዚአብሔር አምላካችን ሆይ ቅዱስ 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 ስምህን እናመሰግናለን። ምስጋናን በሰማይ በምድር ይመላል። አምላካችን ሆይ ለአንተ እንሰግድሃለን። ሰማያዊ ከሚሆን ከቸር አባት ጋር ማያዊ ከሚሆን ከመንፈስ ቅዱስ ጋር ትክክል የሚሆን ዛሬም ዘወትርም ለዘላለም አሜን። የተከበሩ መላእክት ሐዋርያን ቆሞስ አባ ወረሰናሴ የዚህ ጥንታዊና ታሪካዊ ደብረ ዋና አስተዳዳሪ፣ የተከበራችሁ የአዲስ አበባ አድባራትና ገዳማት አስተዳዳሪዎች፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ ሰባክያነ ወንጌል መዘምራን፣ የተከበራችሁ የስነ ትምህርት ቤት ወጣት ልጆቻችን፣ የተከበራችሁ በዚህ በብረቱ አደባባይ የተገኛችሁ እናቶች፣ አባቶች፣ እህቶችና ወንድሞች እንዲሁም ሕፃናት እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑለ ባህሪ እግዚአብሔር አምላክ እኔንም እናንተንም ጠብቆና ተንከባክቦ ክፉ ነገር ሁሉ ሰውሮ ለዚች ዕለት ለዚች ሰዓት ያደረሰን ቅዱስ አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። ጋብቻቸውን የፈጸሙ ሐዋርያ ሥላሴና ወለተ ኪዳነ ጋብቻ የተባረከ የተቀደሰ እንዲሆን የእግዚአብሔር ቅዱስ ፈቃድ ይሆንልን። ሊቀ ጠበብትም ለዚህ ደስታ በመብቃቱ እንኳን ደስ ያለው። እንዲሁም የድጓ መምህሩ ሊቀ ጠበብት ዶክተር ዘላለም ከዲቁና ወደ ቅስና ማዕረግ በመድረሳቸው እንኳን ደስ ያሉ ለማለት እወዳለሁ። ሁለቱ መምህራን ዛሬ ታላቅ ደስታ ነው ለሁለቱ ማለት ነው። ወደ ዕለቱ ትምህርታችን ስንሄድ እዚሁ ለመንጥቆም ሰብሮ እግዚአብሔር ሆይ እንዲህ ርቀ ለምንቆም በመከራ ጊዜስ ለምን ልብሰን አጠፋ ይላል ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 10 ላይ። ይህ መዝሙር በይበልጥ በዕብራይስጥ ትርጉም ላይ የሚገኝ መዝሙር ነው። ወዳጅነት በመቅረብና በመራቅ ይወሰናል። ነቢየ እግዚአብሔር ቅዱስ ዳዊት እግዚአብሔር ሆይ እንዲህ ርቀ ለምን ቆምክ ከሌር ቀለም ቆምክ እያለ በመዝሙሩ እግዚአብሔርን ይለምናል። ቃሉ ፍት ለመፈለግ የቀረበ ልመና ነው፣ ወይም ፍት ለማግኘት የቀረበ ልመና ነው። እግዚአብሔር
bavário de Roma. Jair, lalanan nao bulan basamay matur benen Jair በጊዜና በቦታ የማይወሰን አምላክ ነው። ይሁን እንጂ ሰው በተቸገረ ጊዜ በተፈተነ ጊዜ በሐዘን ጊዜ የሚያሰማው ድምፅ እግዚአብሔር ሆይ እንዲህ ከኔ ርቀህ ለምን ቆምክ ማለቱ የማይቀር ነው። እግዚአብሔር የሩቅ አምላክ እንዳልሆነ ሁላችንም እናውቃለን። እግዚአብሔር በምስኪኖች ልብ ውስጥ በሰው ልጆች ልብ ውስጥ የሚኖር አምላክ እንጂ በርቀት የምንፈልገው በቦታና በጊዜ የሚወሰን አምላክ አይደለም። በፍጥረቱ ሁሉ ላይ ነፍሱ የሚኖር እግዚአብሔር ስለሆነ የፈጠረውን ዓለም የማይገዛ አምላክ አይደለም። የፈጠረውን ዓለም የማይመራ አምላክ አይደለም። ስለዚህ ምናልባትም የራቀ ነው እኛ እንጂ እግዚአብሔር ከኛ ርቆ አያውቅም። ምክንያቱም እግዚአብሔር ምሉዕ ነው። ለእግዚአብሔር ምድር በግላ ዓለሙን ወክሎ ሁሉ የነበሩ ሙሴታ ወንቱ በባይር ሳራ እግዚአብሔር ምድር በላዋ የእርሱ ናት። ዓለምና በውስጧ የሚገኝ ሁሉ የእግዚአብሔር ነው። ይችን ዓለም በባይር አጸናት፣ በውሃ ላይ አጸናት፣ ጠዋም ጋር ፈጠራት። ስለዚህ እግዚአብሔር የሌለበት ዓለም የለም። ታዲያ በአስቸጋሪ ሰዓት እግዚአብሔር ከኛ የራቀ መስሎ የሚታየ ለምንድን ነው የሚለው ማሰብ ያስፈልጋል። እስከ ማዜሩ ትበሊገዛ ከምኔ እስከ መቼ ፊትን ከኔ ትሰውራለህ ብሎ ቅዱስ ዳዊት ስጋቱን ፍርሃቱን አጠናክሯል። አንደኛ ርቀትን፣ በሌላ በኩል ደግሞ በመከራ ጊዜ ድምፅን ማጥፋትን፣ ሌላው ደግሞ ፊት መሰወርን። እነዚህ ሶስት መሰረታዊ ነገሮች በጭንቅ ጊዜ የሚከሰቱ ናቸው። በተደላደለ ጊዜ፣ በተመቻቸ ጊዜ፣ ምንም ባልጎደለ ጊዜ እግዚአብሔር የራቀ የማይመስለን ብዙዎች ነን። በጎደለን ጊዜ፣ ባነሰን ጊዜ፣ በተፈተን ጊዜ ደግሞ እግዚአብሔር ከኛ የራቀ የሚመስለን ብዙዎች ነን። እግዚአብሔር በሁለቱም በኩል ከሰው ልጆች ሕይወት ርቆ አያውቅም። ምክንያቱም እግዚአብሔር ምሉዕ ነው፣ የሌለበት ቦታ የለም። ምናልባት የራቀ ነው እኛ ነን። ሲናገረን ባለመስማታችን፣ ሲቀርበን ባለማወቃችን ካልሆነ በስተቀር እግዚአብሔር ምኑ ነው? ምናልባትም በአካል ርቀን ይሆናል። ምናልባትም በመንፈስ በአይምሮ በነፍስ ርቀን ይሆናል። አንዳንድ ጊዜ በአካል ከቤተ ክርስቲያን የሚርቁ ሰዎች መጽናናትን አጥተው እግዚአብሔር ከኔ ርቋል፣ እግዚአብሔር አልሰማኝም፣ እግዚአብሔር ከኔ ፊቱን ሰውሯል የሚሉና በየዕለቱ የሚያለቅሱ የሚቆዝሙ ሰዎች ሊኖሩ ይችላሉ። ይሁን እንጂ እግዚአብሔር በሚያለቅሱበት ቦታም እንኳ አለ። በሌላ በኩል ወደ እግዚአብሔር ቤት መጥተው በእግዚአብሔር ፊት ቆመው ልባቸው ከእግዚአብሔር የራቀ ደግሞ ብዙዎች ናቸው። ያን ሰዓት ለእግዚአብሔር የማይሰጡ
sunkan ziyade yapıyorum. Orada portumuzun açıyor. Lüp karası vardı. Kabina karası vardı. Ve semayi tekaffetevun ziyade veret ver mayet ayçam. İtibar açın önüne. የሚያስፈሩና የሚያስጨንቁ ነገሮች ሲኖሩ ይህን ያህል እየለመነው እግዚአብሔር ከኛ ርቆ ለምን ቆመ ለምናስብ ይሆናል። በመከራ ሰዓት ስለምን ድምፁን ያጠፋል ብለን አስበን ይሆናል። ሳስተላ እግዚአብሔር የማይናገርበት ጊዜ የለም። ምናልባትም ገጸ መሬቱን እስካሳየን ድረስ ባለመፈረሳችን ለኩ ባለመታዘዛችን ዓለም እንደእስስት እየተለዋወጠ ተስፋ ልታስቆርጠን ትችላለች። የተወደዳችሁ መመና እግዚአብሔር አይለወጥም። እግዚአብሔር አይጎልም። በዘመናት ያው እግዚአብሔር ነው። ዓለምን ፈጥሮ የሚገዛ እግዚአብሔር አይንቀንም፣ አይተወንም፣ አይረሳንም፣ አይርቀንም። ኦሆነ የራቀው እኛ ነው። ልባችንም የራቀው እኛ ነው። እንመለስ ነው። እንመለስ። እስከ ማዜኑ ፈይገጸ ከምኔ እስከ መቼ ፊትን ከእኛ ትሰውራለህ? ከእኔ ትሰውራለህ? እንበል። ተስፋ መቁረጥ አያስፈልግም። መረጋጋት ያስፈልጋል። ምክንያቱም ጸኒሐ ጸናዕክዎ ለእግዚአብሔር ሰላም ኖተ ወይጠኒ እግዚአብሔርን ወይቼ ደጅ ጸናዎት እርሱም ሰማኝ እንዳለ ቅዱስ ዳዊት እግዚአብሔርን ደጅ መጽናት መዘንጋት የለብንም፣ መሰልቸትም የለብንም። የማይሰለች አምላክ አይሰለችም። የማይተው አምላክ አይተውም። ደግ ሮሮ ቸር አምላክ ነው። ምሕረቱን ያበዛልናል፣ ቸርነቱን ያበዛልናል። እንመለስ። እግዚአብሔርን አሁን ደጅ እንጽና። እግዚአብሔርን ድምፁን ከእኛ ካራቀ እንጨነቃለን፣ እንፈራለን። ዓለም ያለ እግዚአብሔር ድምፅ መኖር አትችልም። በየለት እግዚአብሔርን ቃል ስሙ የምንባለው የእግዚአብሔር ቃል ስለሆነ ነው። የህይወት ቃል ስለሆነ ነው። አጽናኝ ቃል ስለሆነ ነው። የጥበብ ቃል ስለሆነ ነው። የሰላም ቃል ስለሆነ ነው። የፍቅር ቃል ስለሆነ ነው። በዓለም የሚሰሙ ነገሮች ሁሉ አጽናኝ አይደሉም፣ ተስፋ አስቆራጭ ናቸው። ያ ብያየን እግዚአብሔር ከኔ ርቆ ቁሟል ማለት የለብንም። አይርቅም እግዚአብሔር። እግዚአብሔር ከኛ ያራቀ መሆኑን የምናውቀው ሌሊት በማኅሌት ሊቃውንቱ፣ በቅዳሴ ካህናቱ፣ በዝማሬ ዘማሪያኑ፣ የእግዚአብሔር ቃል በሰባክያኑ አማካኝነት እግዚአብሔር እየተናገረ ነው። ያራቀን መሆኑን በዚህ ታውቃላችሁ። የምህረት በሩ ቢዘጋ ቃለ እግዚአብሔር ከመስማት ብንርቅ መስዋዕተ እግዚአብሔር ወይም መስዋዕተ ወንጌል ባይሰዋ ኖሮ እግዚአብሔር ድምፁን አጥፍቷል ማለት ይቻል ነበር። እግዚአብሔር ከእኛ ርቋል ማለት ይችል ነበር። ግን እግዚአብሔር እየተናገረ ነው። ከእኛ የሚጠበቀው መመለስ ነው። እባክህ እንደ ቅዱስ ዳዊት እባክህ ፊትህን ከእኛ አትሰውር። ገጸ መሬትን መልስልን፣ ፍቅርን ስጠን፣ ሰላምን ስጠን። ያንተን ማለት ያለብን የእኛ የሚዋዥቅ ነው፣ ቋሚ አይደለም። ፍቅርን ቢኖረን ከፍና ዝቅ ይላል፣ ሰላምን ቢኖር ከፍና ዝቅ ይላል። የእኛ ስለሆን የእግዚአብሔር ግን ከፍና ዝቅ አይልም። ቋሚ ነው የእግዚአብሔር ፍቅር። ከእግዚአብሔር መራቅ የለብንም። መረጋጋት ያስፈልጋል። ስሜታዊ መሆን አስፈላጊ አይደለም። እግዚአብሔር መቼም ቢሆንች ሀገር ተለይቷት አያውቅም። እግዚአብሔር ሲናገራት ኖሯል፣ አሁንም ይናገራል፣ ወደፊትም ይናገራል። ፊቱ ወደዚች ሀገር መልሶ ኖሯል፣ አሁንም ፊቱን መልሷል፣ ወደፊትም ፊቱ ይመልሳል።
እኛ ካልተመለሱ ተንኮለኞች ከሆኑ በእርግጥ የእግዚአብሔር ጭካኔ ሳይሆን የእኛ ተንኮልና ክፋት ለሚያመጣው ቅጣትና መለኮታዊ ፍርድ ተጠያቂ ሰው እንጂ እግዚአብሔር አይደለም። የምናየው ነገር ሁሉ በሰው ስህተት የመጣ እንጂ በእግዚአብሔር ጭካኔ የመጣ አይደለም። እግዚአብሔርማ ይኸው ቃሉን ወደ እናንተ ጆሮ እያደረሰ ነው፣ እየተናገረ ነው። በመምህራን አድሮ እየተናገረ ነው። በሊቃውንት አድሮ እየተናገረ ነው። በዘማሪያን አድሮ እየተናገረ ነው። በሕፃናት አድሮ እየተናገረ ነው። ታዲያ እግዚአብሔር ከኛ ርቆ ቆሟል ብለን ማለት ይችላል? ቢርቅ ያለምኖ ይችላል? እግዚአብሔር በምልአት የሚኖር አምላክ ነው። ህልውናው ሁሉ ነው። በሁሉ ቦታ የሚገኝ በውቅያኖሱ፣ በተራራው፣ በሜዳው፣ በሸለቆውም፣ በበረሃውም፣ በደጋውም፣ በቆላውም እግዚአብሔር ምንጊዜም ፈጥሮ የሚገዛ አምላክ ስለሆነ ከእኛ ጋር ነው። የተወደዳችሁ ምዕመናን፣ በስብሐተ ወእምቅድሜከ በማለዳ በፊትህ እቆማለሁ ድምፄንም ትሰማለህ ብሎ ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረ ከእኛ የሚጠበቀው በእግዚአብሔር ፊት መቆም፣ የሚናገረውን መስማት፣ ሂዱ ሲለን መሄድ፣ ቁሙ ሲለን መቆም፣ ይሄ ነው እንጂ ሲከፋን ሲጎድብን እግዚአብሔር ከኔ ርቋል ካል ሞኝነት ነው። ክርስቲያናዊ እድገታችን ከሚለካባቸው ነገሮች አንዱ በመከራተን ጸንቶ መኖር፣ በጥላቻ ጊዜ በፍቅር መኖር፣ በእውቀትና በትርጉስ ጊዜ በሰላም መኖር፣ አስቸጋሪ በሆነ ሰዓት እንኳ በእግዚአብሔር ፊት መቆም። የተወደዳችሁ ምዕመናን፣ መረጋጋት ያስፈልጋል። አሁንም እግዚአብሔር ከጎናችን ነው ያለው፣ በልባችን ውስጥ አለ። ከኛ ርቆ አልቆመም፣ ፊቱንም ከኛ አልመለሰም። ምልክቱ ደግሞ እንደነገርኳችሁ ነው። በገዳማቱ የሚጸልየው ጸሎት አበው መነኮሳት፣ መነኮሳያት፣ እናቶቻችን በሀገራችንም በየአብያተ ክርስቲያናቱ በገዳማትና በአድባራት የሚጸልየው ጸሎት እኮ ያ የእግዚአብሔር ድምፅ ነው። አያ እግዚአብሔር ርቆ ቆሟል እንዴ? ከኛ አርቆ ከጎናችን ያለው መላእክትም እኮ ይጠብቀናል፣ ከክፉ ነገር ይታደገናል፣ ከማናየው ረቂቅ ወጥመድ ሁሉ የሚታደገን አምላክ ነው። ሊቀ መላእክት ቅዱስ ሚካኤልን፣ ሊቀ መላእክት ቅዱስ ገብርኤልን፣ ሊቀ መላእክት ቅዱስ ሩፋኤልን እየላከ የቃለ መላእክትን እየላከ የሚጠብቀን የሚታደገን አምላክ ከእኛ ርቆ በፍጹም አይቆምም። ከእኛ ቢርቅ እኛ እዚህ መቆም አንችልም። እሱ የሌለበት ዓለም ስለሌለ ከእግዚአብሔር የተለየ ዓለም የለምና እግዚአብሔር ከእኛ ርቆ አልቆምም። ግን እኛ ከእሱ ርቀናል ነው። በተንኮላችን፣ በቂማችን፣ በበቀላችን በመሳሰሉት ክፉ ነገር ሁሉ ከእግዚአብሔር ርቀናል። እሱማ በባህሪው በሁሉ ቦታ የሚገኝ ነው። ስለዚህ የራቅነው በመንፈስ ነው፣ በልባችን ከእግዚአብሔር ርቀናል። እንመለስ፣ ንስሐ እንግባ፣ እንጸጸት፣ ፍቅርና ሰላም በመካከላችን ይሁን። ይሄ ከሆነ ለእግዚአብሔር ሰከንድ በቂ ነው። የእኛን መመለስ ከመጠበቅ ውጪ እግዚአብሔር በሰከንድ ነገሮችን ማቆም የሚችል አምላክ ነው። የሁሉ ጸሎት፣ የሁሉ ዝማሬ፣ የሁሉ ማህሌት እያለ እግዚአብሔር ለምን ዘገየ፣ ለምን መልስ አልሰጠም ብላችሁ ከሆነ የዘገየ ነው እኛ ነን እንጂ እግዚአብሔር ምን ጊዜ ቢሆን
ስም በሚጠራበት ብቻ ሳይሆን ፈጥሮ በሚገዛው ዓለም ውስጥ ሁሉ አለ። እግዚአብሔር አምላክ ፊቱን ይመልስልን፣ ስጋውን በረከቱን ያብዛልን። አይዟችሁ፣ አትሸው፣ ተስፋ አትቁረጡ። የምንለካበት አንዱ መስፈርት በጭንቅና በመከራ ጊዜ በፈተና ጊዜ በእምነት ጸንቶ በመኖር ነው። አባቶቻችን አሁን ያለውን ሁኔታ ጸንተው ጠብቀው ስለቆዩ ከነቢያት ጀምሮ እዛ ከቤተ ክርስቶስ በኋላ ሐዋርያና ነው እያለ በውርስ በክብል ወደ እኛ የደረሰው ጠንካራ ክርስቲያናዊ ህይወት፣ ክርስቲያናዊ እምነት ጽናትን የሚጠይቅ ነው። ይሄ ከሆነ መቼም ቢሆን ከአባቶቻችን ጋር የነበረው አምላክ ከእነሱ ያልተለየው አምላክ ከእኛም አይለየው። ስለዚህ ልባችን ለእግዚአብሔር እንፈት፣ እሱ ይደርበት። የጠየቅነው ደግሞ እንደሚያደርግልን በእምነት እንጠይቀው። ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል፣ እሱ ታገኛላችሁ። ልጅን አደለም፣ ትረት አደለም፣ የእውነት ቃል ነው። እሱ ከተናገረ ያ ቃል ስልጣን ያለው ቃል ነው። ለምኑ ካለ መለመን፣ አንኳኩ ካለ ማንኳኳት ነው። የእምነት እጅ ያስፈልጋል። የእምነት ህሊና ያስፈልጋል። የእምነት ምኞት ያስፈልጋል። መሻት፣ መመኘት፣ ማንኳኳት ተግባር ነው። በተግባር የሚፈጸም ነገር ነው። መለመን ሲል ነው። ስለዚህ እነዚህ ነገሮች ሁሉ በተግባር በሀሳብ እና ይሆናል ብሎ በእምነት እግዚአብሔርን መለመን እሱ ያስተማረን እሱ የመከረን በሩ ብሎ ደግሞ ቃሉ የተወልመን እሱ ነው። ለምን እንጠራጠራለን? ለምን ተስፋ እንቆርጣለን? እግዚአብሔር ከኛ ሳይርቅ ፊቱን ከኛ ሳይሰውር ድምፁን ከኛ ሳያርቅ ለምን በራሳችን ስህተት ምክንያት ከባህሪው ተቃራኒ ነገር እንናገራለን? እግዚአብሔር ምሉ ነው። ስለዚህ ሰው በራሱ በደልና ኃጢአት ከእግዚአብሔር ይርቃል እንጂ እግዚአብሔር የሚርቅበት የሚሰበሰብበት የሚሰፋበት ዓለም የለም። ሁሉ የሱ ሁሉም በሱ ስር ያለ እግዚአብሔር የሌለበት ቢኖር የእኛ ኃጢአት ብቻ። ሌላው ግን እግዚአብሔር ስለዚህ የተወደዳችሁ ምመና እንድትበረቱ እንድትጽኑ በሃይማኖታችሁ ተስፋ እንዳትቆርጡ በምትሰሙት በምታዩት ነገር ሁሉ በእርግጥም እግዚአብሔር ያቀንና ይመስላችሁ። ኃጢአት ባሰብተን በድለን እግዚአብሔር ከኛ አይቅ
आगे स्वागत चुके तुझको फरमाओ आपको चाचिन यिलक Ziyaret hoye, ne ziyaret alanı komşu, ne kadar, gizis, demen bilsen, tatlı falan ya, bir o ne diye ziyaret, şu ziyaret sebeşen ya, o gizis, ilerleme olur ne anlıyor, ziyaret demo, anlıyor, abra, pum, ilerlem, ziyaret böyle değil.